አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የልጅ ፋፊ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ያላችሁበት አላህ ይጠብቃችሁ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሀገራችንንም አላህ ሰላም ያደርግልን። በጣም ጠፍቻለሁኝ ማለት ነው። ከረጅም ጊዜ በኋላ ተመልሼ መጥቻለሁ። ስራ ስለሚበዛብኝ ቪዲዮ ለመስራት ስላልተመቸኝ ነው። ብዙ ጥያቄ ጠይቃችሁኛል፣ ስላልመለስኩላችሁ በጣም ይቅርታ ማለት ነው። ከአሁን በኋላ ኢንሻላህ ለመመለስ እሞክራለሁ ማለት ነው። ጥያቄ ጠይቃችሁኛል ማለት ነው። ከሱ መሀል አንድኛውን በዚህ ቪዲዮ ላይ ልመልስላችሁ ወደድኩ ማለት ነው። ካርድ ስንሞላ ለራሱ ይመጅንብናል፣ እንዴት ነው ማስቆም የምንችለው ብላችሁኛል። ኤንኤክስቱ እንዴት ነው መዝጋት የሚቻለው ብላችሁ ለጠየቃችሁኝ እሱ እንዴት አድርጋችሁ እንደምታስቆሙ ነው ማሳያችሁ ማለት ነው። እንዲሁም ለልጅ ፋፊ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ፣ እንዲሁም የደውል ምልክቱን በመንካት ቤተሰብ የሆኑ የተለያዩ ቪዲዮዎችን በምለቅበት ሰዓት በፍጥነት ይደርሳችኋል። ሀሳብ አስተያየታችሁን በኮሜንት ላይ ጻፉልኝ። አሁን ቀጥታ ወደ ፕሮሰሱ ነው የምገባላችሁ ማለት ነው። የምትጠይቁትን ጠይቁኝ በኮሜንት ላይ፣ የፈለጋችሁትን ጥያቄ ጠይቁኝ ማለት ነው። ሚሴጅ ቦታ ላይ እንገባለን ማለት ነው። ከዛ እዚህ ሰርች ቦታ ላይ እኔ የምጽፈውን ትጽፋላችሁ ማለት ነው። ዘጠኝ አምስት ዘጠኝ ብላችሁ ትጽፋላችሁ ማለት ነው። ለእናንተ ይመጣላችኋል ማለት ነው። እኔ አስቀድሜ እዚህ ጋር እንትን ብያለሁ። እንደዚህ ሆኖ ይመጣላችኋል ማለት ነው። እናንተ የምትዘጉበት ማለት ነው ኤንኤክስቱ የሚለውን ለመዝጋት ነው፣ ለማቆም ማለት ነው። አሁን የሚዘጋውን ኮር ነው የምነግራችሁ ማለት ነው። ዩ ትላላችሁ፣ ከዛ ኤን ኤክስ ቱ ብላችሁ ነው ወደ ሚሴጁ የምትልኩት ማለት ነው። ተላካችሁት በኋላ ለራሱ ሚሴጅ ይመጣላችኋል ማለት ነው። ከዛ በኋላ ካርድ በምትሞሉበት ሰዓት አይቆርጥም ማለት ነው። እናንተ መዝጊያውንም አብሮ ይልክላችኋል። ያው እናንተ ስለማታውት ነው ይመስለኛል። ካርዱን ሞልታችሁ ካበቃችሁ በኋላ ከዛ ለሸበካ የሚሆነው ማጅናችሁ፣ ከዛ በኋላ አቋርጡት፣ ዝጉት። ወይም ካርድ ልትሞሉ ስትሉ እንትን በሉት ማለት ነው፣ ዝጉት እንዳይቆርጥባችሁ። እንደዚህ አርጋችሁ ሴንድ ትሉታላችሁ። ከዛ ትንሽ ቆይቶ ሜሴጅ በራሱ ይመጣላችኋል ማለት ነው። እኔ አሁን ውስጡ ምንም ነገር ስለሌለው እንትን አይልም ማለት ነው። እንደዚህ አርጋችሁ ነው የምትልኩት ማለት ነው። እንደዚህ ትንሽዬ ሜሴጅ ይመጣላችኋል ማለት ነው። ኮዱ ይሄ ነው ማለት ነው፣ የማዝጊያው ኮድ ማለት ነው። የተለያዩ ጥያቄዎችን ጠይቁኝ እመልስላችኋለሁ ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። ደህና ሁኑ።